ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ተግዓዞ ለአዳም ሰላም እንዘይሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ሥልጣን ተነሣ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ወዲህ ሰላም። እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን መካከል ተነስቷል። በእግዚአብሔር አርአያና አምሳል ተፈጥሮ በገነት ይኖር የነበረ የሰው ልጅ በምክረ ዲያብሎስ ተታሎ እግዚአብሔርን የሚያክል ጌታ ገነትን የምታክል ቦታ አጥቶ ሞት ተፈርዶበት ይኖር ነበር። ከአባታችን ከአዳምና ከእናታችን ከሔዋን ጀምሮ አምላካችንና ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በጠባብ ደረት በአጭር ቁመት ተወስኖ በዚህ ምድር ላይ ተመላልሶ በመስቀል ተሰቅሎ ሙስና መቃብርን ለማጥፋት በሥጋ ወደ መቃብር በነፍሱ ወደ ሲኦል ወርዶ ሞትን እስኪያሸንፈው ድረስ የእግዚአብሔርን ልጅነት አጥቶ ዘላለማዊ ሕይወትን ተወስዶበት ሞትን የሚያህል ቀንበር ተጭኖበት ይኖር ነበር። አምላካችንና ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን አሸንፎልን የትንሣኤያችን በኩር ሆኖ ተነስቷል። ሞት ዛሬ ሞተ። ድካምና ስንፍና የሌለበት ሞት ኢየሱስ ጋር ሲደርስ ኃይሉ ተዳከመ። አባቶቻችንን ለዘመናት ሲያስጨንቅ የነበረው ሞት ተጨነቀ። በዚህም ምክንያት ሙስና መቃብር ሳያገኘው ጌታችን ተነሳ። መነሳቱንም በተዘጋ በር ገብቶ ደቀ መዛሙርቱን አበሰረ። የተወደዳችሁ ክርስቲያኖች፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእሱ ጋር ተቀበልን። በጥምቀት ከእግዚአብሔር የልጅነት ሥልጣን የተቀበልን ሁላችን አምላካችን ኢየሱስ ክርስቶስን ልንመስለው ይገባል። እኛ የእግዚአብሔር ቤተ መቅደሶችን የመንፈስ ቅዱስን ምርሻ ነን። ፍለጋውን ትከተሉ ዘንድ ምሳሌውን ትቶላችሁ ስለ እናንተ መከራውን ተቀበለ እንዲል መጽሐፍ ሁላችንም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን በትንሣኤው ብርሃን ከኃጢአት ተመልሰን እሱን ደስ የሚያሰኝ ሥራ ሰርተን እሱ ያዘጋጀልንን ዓይን ያላያትን ጆሮ ያልሰማትን መልካሚቷን ርስት ለመውረስ በትንሣኤው ብርሃን ልንመላለስ ያስፈልጋል። የትንሣኤውን በዓል ስናከብር አምላካችን እግዚአብሔር እንደፈቀደ በጽድቅና በቅድስና ሥጋውን በመብላት ደሙን በመጠጣት ሰማያዊውን ክብርን በማግኘት እንጂ ምድራዊ ምግብና መጠጥ በመጠጣት ብቻ በምድራዊ ደስታ እንዳይሆን ቤተ ክርስቲያን ታዛለች። የአምላካችን ጌታችን የመድኃኒታችን የትንሣኤው ብርሃን በጽድቅ የምንኖርበት አምላካችን እግዚአብሔርን ደስ የምናሰኘው ሥራ የምንሠራበት ይሆን ዘንድ የሰንበት ትምህርታችንን መልካም ምኞትን ይገልጻል።